እሺ፣ ምን አዲስ ነገር አለ? ዳዲ ሰዓት ገዛልኝ። እኔ አላምንም። አመራራችሁ ማለት ነው? ከሽማግሌ ጋር ታዲያ ባለፈው ሰዓት ሞባይል፣ እዚሁ ደግሞ ሰዓት፣ ወዴት እያመራ መሆኑ ዘነጋሽ? ይህን ሁሉ ነገር ሲያደርገሽ ምላሽን ሳስብ፣ ስለዚህ ቲንክ ከአሁን ብታቋቁሚ ነው የሚሻልሽ። አይኖ ግን በጣም ሰፖርት እያደረገኝ ገና ካፌ ሳጨርስ እኮ እኔ እገዛልሻለሁ፣ ቀላል ነው አትጨነቅ የሚል ታዲያ እንሳ ያለሽ ሳክሬት ነገርለሽ እጅሽ ሞላ እስኪል ድረስ መንቀባከ ምን እያልሽ ምንም ግን ጓደኛ ናት ሞክሪ ማለት እሱን ደፍራ ተናገራል እንጂ ጀማ ያንጭ ነሽ ካላሉት ደፋር ምሽ ላንቺ ማጥራለ ከሽማግሌ ጋር ካፌ ለካፌ ስትጃጀ እስኪ አስቢኝ ከሱ ጋር ብታይ ብቻ አይነት እንዳለኝ አዜ እስከ መቼ ሰላም ወንድ ሺ ቢያረጅ ህፃኗን መያዝ ይችላል። እኛ ግን የምናምንበትና የምንከስምበትን ጊዜ አናውቅ። ስለዚህ ቶሎ መያዝ አለብሽ። እኔ አስቤ አስቤ ከአቅሜ በላይ ሆነ። አስገባቸው። ከካንትሪ በትክ ነው የመጣ ነው ማለት ከሀገር ጌጥ እንግሊዘኛ ነው። ይኸውልሽ እኔ እና እሱ አንድ መስ ይቅርታ፣ ዌብሳይቱ ፊልም መሆኑን አቶ አሰፋ ደውለው ነው የመጣ ነው። በቅርብ ጊዜ ነው የገባት ማለት የአባትን ቦታ ከበር አድርጌ ነው የምትሰራው። ሙች ይሄ ድርጅት ያባትሽ ነው? አይ አባት ያወረሰኝ ነገር ትዝ ብሎኝ ነው። እሺ ምን መሰላችሁ፣ እኛ የምንሰጠው ሰርቪስ ላይ ሌላ መጫወት ፈልገን እኛ ማኔጅመንት የሚለው ጨመርንበት። ከዛ በኋላ ዌብሳይት በጠቅላላ ብሎክ ናት ብለ ብሎክ ተደረገ። አይ ቲንክ ቀላል ነው እናንተ ዲዛይን ሳይንስ ስላደረጋችሁት። አየሽ፣ የምትጠቀሙበት ዌብሳይት ዳይናሚክ ነው። ስለዚህ ከዳታ ቤዙ ጋር የተገናኘ እና እናንተ ያንን ሰርቪስ ፓብሊሽ ሳይሆን አንፓብሽን ያደረጋችሁ። ስለዚህ ብዙ የሚያስቸግረን አይመስለኝም። ኧረ ለእኛ ጀስት ላይክ ጤፍ የመንፋት ያህል ቁጠር። በቃ ሌፍት ራይት፣ ሌፍት ራይት፣ ጀስት ላይክ ዚስ። ኢት ካን ቢ ጁስ ስፕሪስ፣ ለእኔ ጁስ ስፕሪስ ተቆራጭ ቦምቦሊኑም ካለ ይከፋል። እዘዘብ ነው። ቴንክ ዩ፣ አመሰግናለሁ። አታዝም እንዴ? እኮ ለእኔ ያዘዝኩት። አንተ በሄድክበት አይደብርም? ምን አጋስ ነው መጣጣ ሀብታም ለጋበዘው የድሃ ቄጥ ያምጣላሉ። ይልቅ ሳምዬ ልጅቷን ሳያት ሆነች ቀለል ያለች ልጅ ትመስላለች። ተዛ አይነት ነገር ነች ትመስላለች ማለት አለ ብላ የምታካብድ አትመስልም። እንዳላጠሙ በምናው እኔ ሁሌ አንተ በሄድክበት በድን ነው ያለው የምትለውን አሰራ የአባቴን ቦታ ነው ተክቼ የምሰራው ማለቷ የአባቷ ድርጅት ነው ማለት ነው። የት ቦታ ነው አባት የልጁ ልጅ አባቱ ተክቶ የሚሰራ? የት ነው? እስቲ እኛ መስሪያ ቤት ናት። ያ ችግኝ የውቃቢ ጀበና የመሰለ ሰውዬ እኔ ብባል ነው አይደለም አባቴን ሊቀጥረው እኔን በስም የሚያቀ እንኳ እዛ መስሪያ ቤት አይቀጥረው። ይሄ የፖሊስ ካቴን የመሰለ ሰውዬ ወረድበት የለም ብለ ብሄርኩበት እሱ እንቅፋት ነች የሰለች ነገሩ። ልክ ነህ። እንደዚህ ከሆነ አታካብደው ማለት ነው። ማለት ታዲያ ለምን አትቀላጠፋት ወይ ስናገናት? ኦይ ታዲ ቤርግበት መቀላጠ ወይ ጠላሃለች። ቢሆን ሲ ምንድን ናቸው? ዌብሳይት የሚያስተካክሉ ናቸው። እኔ ደግሞ ሞዴሎች ነን ስፖንሰር አድርገውን የሚሉ መስሉ። አንቺ ምናቸው ነው ሞዴሊስት የሚመስሉ? በረ ፕሪዙ ላይ ስታደረገ ይችሻሉ። ዳሴ ምን ይታወቃል ለጊዜ ትችላለች። ነገር ጊዜ ምናረፎች ብሎ ቢሮች ጥረስ አመጣለች። ከዚህ በኋላ ጊዜ የምትያሉ አስተካክሎን ይጠጣለች። መቶ ሚሆን ከላይ ግና ወይ አላየትም
ደንቦሊንስ አንቻል ቆም ሰለ ታዲያ ይሄን ሁላችሁ ከምን ጨርሷል ባለ ብሩን ዳብስ እዚህ ልክ Zasir, there is no difference between them. Konju, yes. Aivar, se machunga na la kera chayin. Wow. Tadi? Salam. Salam balala. Salam. አሁን ይሁን ምን ፈልግ ምን ፈልግ ሳምጥሽ ደ ምን ታፋ ሲዲ ኮንታ ሲዲ ምን አለ ኬፖቲ አ አተ ወሸከ ቆል ደ ሶሪ አሽታ ቢሰጭ ፈልግ አረ ደሞ ለቢሲ እንጀኔ መብለጥ ያህል ማለት ለኔ ዛኒ አቶ አሰፋን ከመጣው አላሉዋቸው ያሉ ምን ወጣ ብለው እሺ ነው ማለት ቫይረስ ለአንድ ጤነኛ ኮምፒውተር ተውሳክ ነው ተውሳክን አስረዳለሁ ተውሳክ እስካን ሳይደረግ የኮምፒውተርሽን መረጃ የሚሰርቅ ሌባ ሌባን ማስረዳለሁ ሌባ ያቷ ሰፋ ልጅ ነሽ አልመስልም በፍጹም እንዴት አንቺ ቆንጆ ነሽ አዎ አቆተስ ቀያሚ ነው ማለት ነው እንደዛ ማለት አይደለም ፍጹም ከኔ ማለት ነው መስላ ፖሊስን አስረዳለሁ ፖሊስ አንቲቫይረስ አንቲቫይረስን ማሰርዳለሁ ዩ ኖ አንደርስታንድ ከዚህ በኋላ የሚያስቸግራቸው አይመስለኝም እና ለዋጥ ነው ችግር ካለ ሳሚ ስፓይ እሺ የናታ ቆንጆ ይቅርታ አቤት አቶ ሰፋ ስቲም ነው ያለው። እዚህ ነው ያለው። ጀስት ኢን ኬዝ። አዎ፣ ጀስት ኢን ኬዝ። ኦኬ። ባይ። ኦኬ ባይ። ፈጀራስ ደርሻለሁ። ቴንክ ዩ ቬሪ ማች። ጀስት ኢን ኬዝ ኮል ሂም። ኦኬ። ባይ። ምን ነው? ሃኒ ጋር ችግር አለ? ሃኒማ ክትፎ ብላለች ሞት ነው። ሊሲረገዝ ወጪ የሚጀምረው ገና ከሶስተኛው ወር ነው ፍሬንዶች። ከተወለደ በኋላ ያለው እንዳለ ሆኖ ማለት ነው። ሲያቀጠይ ልጅ ብዬ የራሴ ልጅነት እንደ ከረሜላ ታጥሜ ሳልጨርስ ዘርዬ ልጅ ለጉብ አላወቀች ክትፎ አምሳብር እንደገባ አሁን ምን ይተበቅብኝ ወጪ በቀደም ለሳስበው የግድ ያራት አመት ደሞዜ አድማስ ወሰርነት ሌላው ቀርቶ ሳሚ ሌላው ቀርቶ የውጥት ከላይ 300 ብር እንደገባ ሰምታል በፍሱ አንተስ አንተ ማዘጠኝ ይቱ ልጅ ልጅ አጥቃ ወጥነቁን ምን ነበር